ራሽያ ዩክሬንን ወራለች እግር ኳሱ ላይ ደግሞ ራሱን የቻለ እንቅፋት ሆናልና ይሄ ነገር የሚፈጠረው እግር ኳሱ ላይ ምንድነው የሚለው እናነሳለን። ብስራት ስፖርትን እየተከታተላችሁ ነው እስከ አራት ሰዓት ድረስ አብራችሁን ቆዩ። አቢሲኒያ ባንክ ኢትስ ዊች ክፍያን በቀላሉ እንዲሁም ኢትዮ ፊትነስ እና ኒትሪሽን አጋሮቻችን ናቸው። አጋሮቻችን አመሰግናለን። የዩክሬን ጉዳይ እናንሳ እስቲ በቀዳሚነት። እንዴት እየተከታተልኩ ነው? ያው እንግዲህ ኳሱ ላይ ያጠላው ጥላ ቀላል አይደለም። በተለይ የአውሮፓ ቻምፒየንስ ሊግ ፍጻሜ ራሽያን ይደረግ የነበረው ወደ ፓሪስ ወደ ፕራክ ደ ፍራንስ አቅምቷልና ስታድ ደ ፍራንስ አቅምቷልና እዛ እንዲደረግ ተወስኗል። በተለይ ደግሞ የአውሮፓ ቻምፒየንስ ሊግ የሚወዳደሩት የራሽያና የዩክሬን ክለቦችን በገለልተኛ ሜዳ እንዲያደርጉ ውሳኔ ተላልፏልና የ2018ቱ የዓለም ዋንጫ አስተናጋጅ ራሽያ ጦር ኃይሏን የ2012ቱ የአውሮፓ ሀገሮች ዋንጫ ጣምራ አዘጋጅ ወደ ሆነችው ዩክሬን ልካለች። የራሽያ ወረራ ተብሎ በዓለም አቀፍ ሚዲያ ላይ በርዕስ እየተጠቀሰ ይገኛል። የነ ዲናሞ ኪየቭ የነ ሻክታር ዶኔስክ መቀመጫ ከተሞች እሳት እየነደደባቸው ነው። ሁለቱም ሀገራት የዩኤፋም የፊፋም አባል ሀገራት ናቸው። የራሽያ እግር ኳስ ፌዴሬሽን ፕሬዚደንት የአውሮፓ እግር ኳስ ማህበር ስራ አስፈጻሚ ኮሚቴ አባል ናቸው። እዛው ስራ አስፈጻሚ ኮሚቴ ውስጥ ደግሞ እዛው የአውሮፓ እግር ኳስ ማህበር ስራ አስፈጻሚ ኮሚቴ ውስጥ ዩክሬናዊ ደግሞ አሉ። ባልደረባ አላቸው ዩክሬናዊ። የራሽያ መንግስት ትልቁ የኢነርጂ ኩባንያ የነዳጅ ዘይትና የተፈጥሮ ጋዝ አምራች ሆነው ጋዝፕሮም የአውሮፓ እግር ኳስ ማህበር ዋነኛ አጋር ነው። ዩኤፋ ከዚህ አብይ አጋሩ ከጋዝፕሮም በየአመቱ 40 ሚሊዮን ዩሮ ያገኛል። አፍርሱቴን በአመት 40 ሚሊዮን ዩሮ ያገኛል። የጋዝፕሮም ከፍተኛው ባለስልጣን ደግሞ የራሽያ እግር ኳስ ፌዴሬሽን ፕሬዝዳንትና እኚሁ የአውሮፓ እግር ኳስ ማህበር ስራ አስፈጻሚ ኮሚቴ አባል የሆኑት አሌክሳንደር ዱኮቭ ናቸው። ነገሩ እርስ በርስ የተሳሰረ። ሁለቱም ሀገራት ዩክሬንና ራሽያ ለ2022ቱ የካታር የዓለም ዋንጫ ማለፋቸውን ገና አላረጋገጡም። የመጨረሻ ማጣሪያ ውስጥ ይጫወታሉ። ራሽያ ደግሞ ከሌላ አሁን እንግዲህ ከኔቶ አባል ሀገር ስለሆነች ፖላንድ እንደ ዩክሬን በቀጥታ በወታደራዊ ግጭት ውስጥ አይግቡ እንጂ ራሽያ ከፖላንድ ጋር ራሱ በአይነ ቁራኛ ነው የሚታዩት። ለምን? ፖላንድ የኔቶ አባል ሀገር ናት እና የኔቶን ጸረ አውሮፕላን ሰርፌስ ቱ ኤር የሚባሉ ሚሳኤሎችን እዛ ምስራቅ አውሮፓ ላይ እየተከለች ስለሆነ በመትከሏ ምክንያት ወይ ልትከል በማሰባም ራሽያዎች ይሄ ነገር መሆን የለበትም የሚል ጥያቄ ሲያነሱ ነበር። እንግዲህ ኔቶ እየተስፋፋ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የሚባለው ይሄ የጦር ቃል ኪዳን ተቋም በተለይ አሜሪካኖች በጣም የሚመሩት ተጽዕኖአቸው ከፍ ያለው ሶቪየት ህብረት ከመፈራረሷ በፊት የነበሩ አባል ሀገራትን ብቻ ይዟል አልቆየም። ከሶቪየት መፈራረስ በኋላ እነዚህን ምስራቃዊ የአውሮፓ ሀገራትና የቀድሞ የሶቪየት ሪፐብሊኮችንም ቀስ በቀስ በአባልነት እየያዘ ለራሽያ ከባድ ስጋት እየሆነ መጣ። ላቲቪያ፣ ኢስቶኒያ፣ ሊቱዌኒያ የሚባሉት እነዚህ ኔቶ ምንድነው የሚላቸው የምስራቅ የኢስተርን ፍላግ ሀገራት የሚላቸውን እነሱንም ኔቶ ጠቅልሏል እና በራሽያ ጓሮ ማለት ነው። ከራሽያ ድንበር ማሉ ብዙም ሳይሄድ የኔቶ ሰራዊት የኔቶ ጸረ አውሮፕላኖች ሚሳኤሎች አሉ እና ቭላዲሚር ፑቲን በዚህ በኩል ሀገሬ ስጋት ገብቷታል ነው የሚሉት። እና ዩክሬንም አሁን በሶቪየት ህብረት ዘመን ሁለተኛው ትልቁ ሪፐብሊክ የሆነው ዩክሬን እንደገና ከኔቶ ጋር ወዳጅነት ፈጥሮ አሁን የኔቶ አባል ለመሆን ዳርዳር ሲል ነው እንግዲህ ራሽያ ይሄንን ልቀበል አልችልም ያለችው። ለዩክሬን የውስጥ ፖለቲካ ለመረጋጋትም ራሽያዎች አስተዋጽኦ ያበረክታሉ። ምክንያቱም ፖለቲካ ነው እንደምታውቀው። ይሄ ዶንባስ የሚባለው ክልል ምስራቃዊ የዩክሬን ክፍል ሉሃንስክና ዶኔትስክ የተባሉት ሁለቱን እንደ ሪፐብሊኮች እንደ ነጻ ሀገራትም ራሽያ ቀበላለሁ ብላ እውቅና ሰጥታለች።
እንግዲህ ዶኔትስክ ስንል ሁሌ የእግር ኳሱ ዓለም የሚያቀው ሻክታር የሚባለውን ክለብ ነው። ሻክታር ዶኔትስክ የሚባል የዶንባስ የዛ ክልል ሁለቱ ተጠቃለው ዶንባስ ነው የሚባለው አካባቢ። የዛኛው ክልል ዋና ከተማ ነው ዶኔትስክ፣ ትልቁ ከተማ ነው። ዶኔትስክ ደግሞ የሻክታር መቀመጫ ነው። ግን ከ2014 በኋላ ይሄ ምስራቅ ዩክሬን የፖለቲካ ቀውስ ከጦዘ በኋላ ሻክታር ተሰዶ መቀመጫውን ኪየቭ ላይ አድርጎ የዩክሬን ዋና ከተማ ላይ አድርጎ የዩክሬን ሊግ ላይ ሲሳተፍ ነበር። የአውሮፓ ቻምፒየንስ ሊግና ዩሮፓ ሊግ ላይም እንዲሁ መሳተፉን ቀጥሏል። እንግዲህ አሁን ውድ አድማጮች ይሄ ምስራቃዊ ክፍል ብዙ ደማቸው ራሻ ይሆኑ ዜጎች የሚኖሩበት ነው። እንዲያውም የሚባለው ከሶስቱ አንዱ የራሻ ፓስፖርት አለ ይባላል። ራሻዊነት እዛ አካባቢ በጣም ያደላል። ለምሳሌ አሌክሳንደር ዚንቼንኮን ይዩት፣ የማንቸስተር ሲቲውን ተከላካይ። ዚንቼንኮ የመጀመሪያ ፕሮፌሽናል ክለቡ ራሻ ነው። ኡፋ የሚባል ዩኤፍኤ የሚባል የራሻ ክለብ ነው። ራሻ ውስጥ ብዙ ኖሯል ወደ ፕሮፌሽናልነት ለመንደርደር። ከዛ በኋላ ነው በሻክታር ዶኔትስክ ሲጫወት ማንቸስተር ሲቲ አይቶት ያስፈረመው። እንዲያውም በአንድ ወቅት የራሻ ብሔራዊ ቡድን ዚንቼንኮ እንዲጫወትለት ሁሉ ጠይቆ ነበር ለዩክሬን ከመሰለፉ በፊት። አንዳንድ መረጃዎች አሉ፣ አንዳንዶች አይስማሙም፣ ግን ዚንቼንኮ ራሱ ራሻዊ ዝርያ እንዳለው ይሄ ምስራቅ ዩክሬን ተወላጅ ስለሆነ እና ዩክሬናዊነቱ በዚህ በኩል ይስባል። በሌላ በኩል ደግሞ ያን ነገር መካዳት ይችላል። አሁን የፖለቲካው ችግር በሚጦዝበት ታዲያ ራሻ ይሄ አካባቢ እኮ በፊት የራሻ ነበር ማለት ጀመረች። ያው ፖለቲከኞች ታቃለህ አይደል? አንድ ነገር አላማቸውን ለማሳካት የማያቀርቡት ምክንያት የለም ለነሱ የሚመቸውን ነገር፣ የማይመቸውን ነገር ይጥላሉ። እና ይሄ ነው እንግዲህ የራሻና የዩክሬንን ቀውስ እዚህ ደረጃ ያደረሰውና እግር ኳሱን በመሐከል ደግሞ በክሮስ ፋየር በሁለቱ ሰዓት መሐከል እየተቃጠለ የሚገኝ ይሄ ፖለቲካ ቀውስ። ዳልማጆች የተፈጠረው ደግሞ የዘንድሮ የዩኤፋ ቻምፒየንስ ሊግ ፍጻሜ በሴንት ፒተርስበርግ ሊደረግ በታቀደበት ሰዓት ነው። ጥልፍልፉን ይዩት። ሴንት ፒተርስበርግ ደግሞ የቭላዲሚር ፑቲን የትውልድ ከተማ ነው። ቀድሞ ሌኒንግራድ ትባል ነበር። ሴንት ፒተርስበርግ የእግር ኳስና የስፖርት ማዕከልም ናት። የ2018 የዓለም ዋንጫን ያስተናገደ ትልቅ ስቴዲዮም አላት። ለደጋፊዎች ምቹ ከተማ ትባላለች። ውበቷም ድንቅ ነው። ፉትቦልም ከልብ የሚወደድበት ከተማ ነው። ዩኤፋ ሴንት ፒተርስበርግን ሲመርጥ በመጀመሪያ ምንም አይነት ጥርጣሬ አልነበረው። የስቴዲየሙ ምቹነት፣ የከተማው ምቹነት፣ የቻምፒየንስ ሊግ ፍጻሜ የሚመጥ ነው ስቴዲየም ነው ተብሎ ከተማ ነው ተብሎ ነው የተመረጠው። ምክንያቱም የዩኤፋ ቻምፒየንስ ሊግ የሚከተላቸው የስቴዲየም ጥራት መመዘኛ ይለያል ከሌላው ዓለም። ቻምፒየንስ ሊግን ጨዋታዎችን ለማስተናገድ የምታቀርበው ስቴዲየም አለ እንደ ቻምፒየንስ ሊግ ተወዳዳሪ ቡድን ክለብ ይመጥናል አይመጥንም ተብሎ ይታይልህና ውሳኔ ይሰጣል። ግን ደግሞ የቻምፒየንስ ሊግ ፍጻሜን የሚያስተናግዱ ደግሞ ካታጎሪ A የሚባሉ ከፍተኛ ጥራት ያላቸው ከጥራትም በላይ ከፍተኛ ጥራት ያላቸው ስቴዲየሞች ደግሞ አሉ። መመዘኛው ብዙ ነው። እና የሴንት ፒተርስበርግ ይሄ ስቴዲየም ይሄንን ማሟላት ይችላል። ለዛ ነው የተመረጠው። ነገር ግን የሴንት ፒተርስበርግ ስቴዲየም ደግሞ ሲያሜ ማን ነው? ጋዝፕሮም አሬና ይባላል። ጋዝፕሮም 57% ገደማ የራሻ መንግስት ንብረት የሆነ የቭላድሚር ፑቲን መንግስት ዋነኛ የገቢ ምንጭ ተደርጎ የሚወሰድ ተቋም ነው። ስለዚህ በመንግስት ላይ ማዕቀብ እንጣል ብለው ምዕራባውያን ሲነሱ የራሻ መንግስት እንዲሽመደመድ በሚያደርጉት ጥረት ላይ ዋነኛ ገቢያቸው እንዲነጥፍ ነው ለማድረግ የሚሰሩት እንደምታውቀው።
ኢኮኖሚው እንዲሽመደመድ ነው የሀገሪቱ አይደል? ስለዚህ የሀገሪቱ ኢኮኖሚ ደግሞ ወደ ውጪ ከመልካቸው ከፍተኛ ገቢ ከሚያስገኙ ሸቀጦች አንዱ ደግሞ ነዳጅ ዘይትና የተፈጥሮ ጋዝ ነው። አውሮፓ እኮ የራሻ ጋዝ እኮ ተጠቃሚ ነው። በተለይ በብርድ ሰዓት በየቤቱ እኮ ዘላለም ማሞቂያው የሚሰራው በጋዝ ነው። ብርድ ስንል በሀገራችን ያለው የሐምሌ የጥቅምት ብርድ አይነት አይደለም። እዛ አጥንት ውስጥ የሚገባ ብርድ ነው። በረዶ ሀዘላ ኔጌቲቭ 40 ድረስ የሚደርስ እንደዚህ ከዜሮ በታች እና ማሞቂያ ይፈልጋል። ቤት ውስጥ መቀመጥ አትችልም። እና አውሮፓ ሁሉ የራሻ ጋዝ ደንበኛና ሱሰኛ ነው። ጋዝፕሮም ይሄንን ነው የሚልከው። ነዳጅ ዘይትም ይልካል። ለምሳሌ አሜሪካን በሁለተኛነት ከፍተኛ ነዳጅ ዘይት የምታገባው ከራሻ ነው። ታም አቀቡን ጣለች አይደል? አልቀበልም። የራሷን የመጣባበቂያ ነዳጅ አወጣች። ስለዚህ ጋዝፕሮም ብቻ ባይሆንም ሌላም ኩባንያ አለ። ግን ጋዝፕሮም አንደኛው ግዙፉ መንግስታዊ ሆነ የኢነርጂ ኩባንያ ስለሆነ እሱ ላይ ማዕቀብ መጣል የራሻ መንግስት ማሽመድመድ ነው ብሎ ያምናል። እዚህ ጋር ደግሞ እግር ኳስ ጋዝፕሮምን በዚህ መልኩ ጋዝፕሮም የእግር ኳስ ዋነኛ ፓርትነር ነው። የቻምፒየንስ ሊግ የዓለማችን ትልቁ የክለቦች ውድድር ዋና ፓርትነር ነው ብያቸዋለሁ። 40 ሚሊዮን ዩሮ በአመት ይከፍላል። ኮንትራክቱ ራሱ የታደሰው ገና ባለፈው አመት ነው። በሶስት አመት እኮ ዘላለም በፓውንድ ካሰብከው ወደ 100 ሚሊዮን ፓውንድ ያገባለታል ጋዝፕሮም ለዩኤፋ ለአውሮፓ እግር ኳስ ማለት ነው። ምርጥ ወዳጅነት ነው። ምርጥ ወዳጅነት። እንዲያውም እኮ በአንድ ወቅት 2000 አሁን ከጥቂት አመታት በፊት እኮ የታመነው አጋራችን ሲሉ ነው የአውሮፓ እግር ኳስ ማህበር ሊቀመንበር አሌክሳንድር ሴፌሪን ስለ ጋዝፕሮም የተናገሩት። ስለዚህ ጋዝፕሮምን እግር ኳሱ ላይ ማቆየትና በጋዝፕሮም አሬና በተባለው ስቴዲየም ላይ ጨዋታውን ማድረግ ዞሮ ዞሮ ጋዝፕሮምን መርዳት ነው፣ የራሻ መንግስት መርዳት ነው ብለው ያምናሉ። የምዕራባውያን የፖለቲካ አስተሳሰብና እምነት እንዳለ ሆኖ ያ ጫናም መቼም ይሄ መካድ አይቻልም። ዩኤፋ ይሄ ጦርነት እንደተነሳ የራሻ ጦር ኃይል ወደ ዩክሬን ድንበር ዘልቆ በገባበት ጊዜ በቀጥታ በመጀመሪያ ያለምንም ጥርጥር ሳይውል ሳያድር ማጤን የጀመረው የቻምፒየንስ ሊግ ፍጻሜን ከዚሁ ከሴንት ፒተርስበርግ ጋዝፕሮም አሬና መንጠቅ የሚለው ራሻ። ታዲያ ይሄ ፖለቲካዊ እንጂ እግር ኳሳዊ ጉዳይ አይደለም፣ ፖለቲካዊ ጣልቃ ገብነት አለ እግር ኳስ ውስጥ ስትል ተቃውማለች። ያ ፉትቦል ነው፣ ይሄ ፖለቲካ ነው፣ አትደበላልቁት። የምዕራቡ ዓለም ይሄን አልተቀበለም። ሰባዊነት ሊገዛን ይገባል። እግር ኳስም አንድ የሰባዊነት እና የማህበረሰብ ደህንነት መሟገቻ ስለሆነ እንደዚህ አይነት ተቋማትን እና ራሻን ከእግር ኳሱ ማግለል ይገባል የሚል አቋም ያዙ። ምን እንደተፈጠረ ልንገራችሁ። ቡንደስሊጋ ውስጥ ጋዝፕሮም ዩኤፋን ብቻ ሳይሆን ሻልከ የተባለውንም የቡንደስሊጋ ክለብ ዋነኛ የማሊያ ስፖንሰር ነው። ባለፉት ጥቂት ቀናት ሻልከ ይሄንንም ከጋዝፕሮም ጋር ያለውን ግንኙነት እንዳቋረጠ ገልጿል። በነገራችን ላይ አውሮፓ እግር ኳስ ማህበርም እየመረረውም ቢሆን ከጋዝፕሮም ጋር ያለውን ግንኙነት ለማቋረጥ ጫፍ ላይ ደርሷል። ይሄን የተወሰነም ሊሆን ይችላል። በጣም ብዙ ነገሮች እያበላሸ ነው ይገኛል። እና ሼልከ ታዲያ ማሊያው ላይ ጋዝፕሮም የሚል ጽሑፍ ስላለ ቢልድ የተባለው ዕለታዊ የጀርመን ጋዜጣ ስለ ሼልከ በሰራው ዘገባ ላይ ተጫዋቾች በሜዳ ላይ የተጫወቱ የጎል ደስታቸውን ሲገልጹ የሚያሳይ ምስል አተመና ማሊያው ላይ ያለውን ጋዝፕሮም የሚለውን ጽሑፍ ግን ላለማተም ዕለታዊ ላይ ጽሑፍ ጻፈበት እንዳይታይ ተቃውሞውን ለመግለጽ። እንዲያውም ከላይ ፑቲንን የሚቃወም ነገር አብሮ አያይዟል። ውሳኔው ፖለቲካዊ ዓላማን የያዘና ፖለቲካ በስፖርት ላይ ጣልቃ አይገባም የሚለውን መርህ የጣሰ ነው የምትለው ራሻ ለዚህ ነው ሁሉ ቦታ እግር ኳስ ውስጥ ገብቷል ይሄ ጉዳይ።
አርብ ዕለት የፍጻሜ ጨዋታ ስታዲየም የመቀየር ውሳኔ ተሰማ። ወደ ፈረንሳይ ስታድ ደ ፍራንስ ተዘዋወረ። ራሻ በአውሮፓ ሀገራት በመራብ መንግስታትን ከባድ የኢኮኖሚ ማዕቀብ ተጣለባት የተጣለባትም ነው። ማንቸስተር ዩናይትድ ፈጠን ብሎ ከኤሮፍሎት ጋር ያለውን ግንኙነት አቋረጠ። የራሻ አየር መንገድ ነው ኤሮፍሎት የራ አየር መንገድ። ከማንቸስተር ዩናይትድ ጋር ደግሞ ቀጥተኛ የሆነ የፓርትነርሺፕ ወይም የስፖንሰር ግንኙነት አለ። ኤሮፍሎትና ማንቸስተር ዩናይትድ ባደረጉት ስምምነት መሰረት በዚህ ያጋርነት ስምምነት አውሮፓ ውስጥ ማንቸስተር ዩናይትድ ለጨዋታ ከከተማ ወደ ከተማ በሚዞርበት ጊዜ ይህ የራሻ ብሔራዊ አየር መንገድ አውሮፕላን ነው የቡድኑን አባላት ይዞ ወዲያ ወዲህ የሚለው። በሳምንቱ አጋማሽ ላይ ታዲያ የቻምፒየንስ ሊግ ጨዋታ ነበር አትሌቲኮ ማድሪድ እና ማንቸስተር ዩናይትድ። ኤሮፍሎት እንዳትመጣ ነው የተባለው። በግል ቻርተር አውሮፕላን ነው ማንቸስተር ዩናይትድ ተጫዋቾቹን ወደ ማድሪድ ይላከው። 2013 ጀምሮ እንግዲህ አጋር ሆኖ የሚሰራ ነው ግሩፕ ኩባንያ ነው። ትክክል። በስምምነቱ መሰረት ኤሮፍሎት ለዩናይትድ የጉዞ አማካሪና አሁን የገለጽኩለትን የገለጽኩትን የአውሮፓ ጨዋታዎችን ጉዞ እንዲመራለት ተስማምቷል። እንዲህ አይነት ግንኙነት ነው ያላችሁ የነበረው። ይሄ ነገር እንዲቀር ተደርጓል። አሁን ከዛም አልፎ እኔ ከኤሮፍሎት ጋር ያለኝን ፓርትነርሺፕ አቋርጫለሁ ሲል ማንቸስተር ዩናይትድ ይፋ አድርጓል። ልክ እንደዚህ ሁሉ ራሻም ለእንግሊዝ አየር መንገዶች የአየር ክልሌን ዘግቻለሁ ስትል የራሷን አጸፋዊ ማዕቀብ ጥላለች። ለአሜሪካ እኮ አላለችው ለእንግሊዝ ነው ያለችው። ልብ በል ከእንግሊዞች ጋር ያላቸው ነገር ይለያል። እንግሊዞችም ናቸው መጀመሪያ ኤሮፍሎት የእንግሊዝ አየር ክልል ውስጥ እንዳይገባ ብሎ መጀመሪያ ማዕቀብ የጣሉት እነሱ ናቸው። ማንቸስተር ዩናይትድ ቀድሞ ነው የነቀው። ይሄ ነገር ጣጣ እንደሚያመጣ ስላወቀ ስሙን ከኤሮፍሎት ጋር መነጣጠል ነው የፈለገው። እንግዲህ ወደ አውሮፓ ወደ ራሻ አየር ክልል የምዕራብ አውሮፓ አየር መንገዶች ቀስ በቀስ እንደዚሁ እንዳይገቡ የሚል ማዕቀብ ራሻ ምትጥል ከሆነ የፍጻሜው ጨዋታ ሴንት ፒተርስበርግ ላይ ቢደረግስ ደጋፊዎች እንዴት ነው እንደ ልብ ወዲያ ወዲህ ሊሉ የሚችሉት? ግን ዩኤፋ አይደለም ያስጨነቀው፣ ፖለቲካዊ ነው ያስባለው። በቀጥታ ገና እነዚህ ዝርዝሮች ሳይመጡ ነው የፍጻሜውን ጨዋታ ከጋስፕሮም አሬና እነጥቃለው ብሎ ስብሰባ የተቀመጠውና ውሳኔውን ፈጠን ብሎ ሳይል ሳይደር ያስተላልፈ። ከፖለቲከኞችም ግፊት ነበረበት። ሌላውን ተውና በእንግሊዝ ሃውስ ኦፍ ኮመንስ የፓርላማ አባላት ለዚህ ለዘንድሮ ቻምፒየንስ ሊግ ውድድር ፍጻሜው ሴንት ፒተርስበርግ ላይ መሆኑ ከቀጠለ የአውሮፓ እግር ኳስ ማህበር ይሄንን ስቴዲየም ካልቀየረው የእንግሊዝ ክለብ ወይም ክለቦች ለቻምፒየንስ ሊግ ፍጻሜ ቢደርሱ እንኳን ውድድሩን ቦይኮት ማድረግ አለባቸው፣ አንጫወትም ብለው መወሰን አለባቸው የሚል ጥሪ ሲያስተላልፉ ነበር። እንደነ ጋሪ ኔቪል ያሉ በሀገሪቱ ተሰሚነት ያላቸው የእግር ኳስ የሚዲያ ሰዎች ታዲያ ፖለቲካቸውን ወደዛ አርጉት ሲሉ ነበር። በኋላ መወሰኑ አልቀረም። ከመወሰኑ በፊትም ግን ባይወሰን እንኳን ቼልሲ፣ ማንቸስተር ሲቲ፣ ሊቨርፑል ለማንቸስተር ዩናይትድ ለቻምፒየንስ ሊግ ፍጻሜ ቢደርሱ አትሄዱም ማለት ተገቢ አይደለም፣ ይሄ እግር ኳስ ነው ሲል ነበር እሱ። ዩኤፋ ታዲያ በአማራጭነት ያዛቸው ስቴዲየሞች ነበሩ። የፓሪሱን ስታድ ደ ፍራንስ እንግዲህ 1998 የዓለም ዋንጫ ተብሎ ለዚህ ዓለም ዋንጫ ተብሎ የተገነባው የ2016 የአውሮፓ ዋንጫ ፍጻሜ እንዲሁም የ2006 የቻምፒየንስ ሊግ ፍጻሜ አርሰናል እና የባርሴሎና ጨዋታ ያስተናገደው ይህ ስቴዲየም ለዘንድሮ የቻምፒየንስ ሊግ ፍጻሜ ሚያዝያ 19 ለሚደረገው ተመርጧል እንጂ ዌምብሊ እና የቶተናም ሆትስፐር ስቴዲየምም ይመረጡልን ሲሉ ነበር እንግሊዞቹ። ደግሞም እኮ ከዛም ወደ ራሳቸው ማምጣት ይፈልጋሉ። ዩኤፋ ደግሞ እንዴ ያው መርሃ ግብራችሁ ነው እዚህ ዌምብሊ በዛ ሰዓት ላይ የሊግ ፕሌይኦፎችን ያስተናግዳል። ቶተናም ደግሞ የራግቢ ሊግ ፍጻሜ የሚያስተናግድበት ወቅት ነው እና ዌምብሊም ቶተናምም የሚሆን አይደል። ዌስትሃም የኦሎምፒክ ስታዲየም ደግሞ ምርጫ ውስጥ አልገባም። ስለዚህ ወደ ፓሪስ ማዞርን ነው የመረጠው። የፓሪስ ሳን ዠርማን ስታዲየም ፓርክ ደ ፕሪንስ ባይሆንም ስታድ ደ ፍራንስ ነው የተመረጠው። ፒኤስጂ ለፍጻሜ ከገባ ደጋፊዎቹ ብዙም ሳይርቁ እዛው
ወደ ሰሜናዊ ፓሪስ ብቻ ዞር ማለት ነው የሚጠበቅባቸው ማለት ነው። እንግዲህ ውድ አድማጮች የጋስፕሮም ውዝግብ ቀጥተኛ ፖለቲካዊ ነው የተባለበት ምክንያት ነው ያስረዳዋችሁ። ከዩኤፋ 8 አበይት ስፖንሰሮች አንዱ ነው ጋስፕሮም። ለብቻው 40 ሚሊዮን ዩሮ ከከፈለ ከ8ቱ ስንት እንደሚያገኝ አስቡስ። ከ8ቱ 8ቱም እኩል ደረጃ ላይ ያሉ ፓርትነሮች ናቸው። ይሄ የራሻ ኢኮኖሚ ዋልታና ማገር የሆነውን ነዳጅና የተፈጥሮ ጋዝ ላኪ ኩባንያን ከእግር ኳሱ ዓለም ማግለል የሁሉም አላማ ሆኖ እግር ኳሱም ከዚህ ጋር በመሰለፉ ነው። እንግዲህ ሼልከም ዩኤፋም አንፈልግም ገንዘብ ይቅርብን ያሉት ግን ዩኤፋ ግን እየመረረው ነው ማን መረጃ ለዓለም ይወስነው እየመረረው። ምክንያቱም ገቢው ቀላል አይደለም ከፍተኛ ገቢ ነው። የሶስት አመት ኮንትራክት ገና መፈረሙ ነው መራዘሙ ነው ኮንትራክቱ አንድ አመት ገና ባለፈው አመት ነው የተራዘመው። ስለዚህ ከዚህ በኋላ እንኳን ኮንትራክቱን ሲያፈርስ ደግሞ ዩኤፋ ውላቸውን ዝርዝሩን አላቀም ግን በራሱ በተናጠል ውሳኔ ከሆነ ደግሞ ጋስፕሮም ባዶ እጁን ይሄዳል ማለት አይቻልም። ዩኤፋ የሆነ ነገርም መክፈል አለበት። ያው በዚህ ሰዓት ገንዘብ የሚያስፈልገው ገና እኮ የኮቪድ ወረርሽኝ ጣጣ ተጽኖ ባለቀቀበት ሰዓት ላይ ደግሞ ትልቁን ፓርትነሩን ነው ዩኤፋ ያጣው። ያውም ደግሞ ብዙ ሲያሞግሰው የነበረው ፓርትነር ግን የሞራል ጥያቄ እዚህ ጋር መጣበት። ለሞራል መቆም አለበት አሉት ፖለቲከኛው የስፖርቱ ቤተሰብ ደጋፊዎች ሁሉ። እና ጋስፕሮምን አግልለውታል። ሴንት ፒተርስበርግ ያለው ስቴዲየም ጋስፕሮም አሬና ባይባል ስኖሩ ጨዋታው ይከናወን ነበር ወይ ቢባል አይመስለኝም። ያ በዚህ ሁኔታ ስሙ ሚከድም አይመስለኝም። አዎ ስሙ ብቻ ስለሆነ ሳይሆን ፖለቲካዊ ኃይልም አለ ከበስተጀርባ ይሄንን ሲገፋ ይኖር። ይሄ ነገር ወደ ፊፋም ሄዷል ውድ አድማጮች ወደ ፊፋም ሄዷል። የ2022 ያለው ዋንጫ ተሳታፊዎች ገና ሙሉ ለሙሉ አልታወቁም። ገና የማጣሪያ የመጨረሻ ጨዋታዎች አሉ። እዛውስ ደግሞ ራሻ ዩክሬን ፖላንድ ስዊድን አሉ። እንዲያውም አንዱ ጨዋታ ለምሳሌ ራሻ ከፖላንድ የፖላንድ እግር ኳስ ፌዴሬሽን ትላንትና አንጫወትም ብሎ በይፋ አሳውቋል። የፖላንድ ተጫዋቾችም ድጋፋቸውን ሰጥተዋል። እንዲያውም ሮበርት ሌቫንዶቭስኪ በትዊተር ገጹ ላይ የሚከተለውን ጽፎ አንብበናል። ትክክለኛ ውሳኔ ነው አለ ውሳኔውን በመደገፍ። በዩክሬን ያለ የጦር ዘመቻ በዚህ መልኩ እየቀጠለ የምንጫወትበት ምንም አይነት ምክንያት አይታየኝም። የራሻ እግር ኳስ ተጫዋቾችና እግር ኳስ አፍቃሪዎች ለዚህ ተጠያቂዎች አይደሉም። ነገር ግን ምንም እንዳልተፈጠረ ማስመሰል አንችልም ብሏል። የፖላንድ ተጫዋቾች ደግሞ የጋራ ውሳኔ እንደዚህ ይላል። እኛ የፖላንድ ብሔራዊ ቡድን ተጫዋቾች ከፖላንድ እግር ኳስ ፌዴሬሽን ጋር በመሆን በዩክሬን ላይ በፈጸመችው ወረራ ምክንያት ከራሻ ብሔራዊ ቡድን ጋር ለዓለም ዋንጫ ማጣሪያ ላለመጫወት ወስነናል። ቀላል ውሳኔ አይደለም። ሆኖም በህይወት ከእግር ኳስ በላይ አስፈላጊ የሆኑ ሌሎች ጉዳዮች አሉ። ዩክሬንና የዩክሬን ብሔራዊ ቡድን ጓደኞቻችንን እናስባቸዋለን ብሏል። ኦሌክሳንደር ዚንቼንኮ ደግሞ የማንቸስተር ሲቲው ተከላካይ ለቭላዲሚር ፑቲን ሞት የተመኘውበትን ልጥፍ ከኢንስታግራም አጥፍቶብኛል ብሏል። ፖስት አድርጌ ነበር ኢንስታግራም አጥፍቶብኛል ብሏል። ሞት እመኝልሃለሁ አንተ ክፉ ብሏል ሲጽፍ። ሀገሬን እንደዚህ አረካት ኢንስታግራም አጠፋው። ከትላንትና የማንቸስተር ሲቲ እና ኤቨርተን ጨዋታ በፊት ማንቸስተር ሲቲ ለጋዜጣዊ መግለጫ የጠራቸው አሰልጣኙን ፔፕ ጋርዲዮላ እና ዚንቼንኮን ነበር። እዛ ላይም ይሄ ነገር ሳይነሳ አልቀረም እንግዲህ ተነስተዋል። ጋርዲዮላ የተወለድክበት ሀገር አለ ንጹሃን ዜጎች ቤተሰብ አባላትና ጓደኞች የሚገደሉበት ሲሆን ምን ይስማሃል ብሎ ነው ለጠያቂው ያቀረበው። ስለዚህ የዚንቼንኮን ስሜት እንጋራዋለን። የዌስትሃሙ ያርሞሌንኮ በአሰልጣኙ ፍቃድ እንደተሰጠው ተሰምቷል። በጥሩ ስሜት ላይ አይደለም በሚል ቦርድ ውስጥም ያለ አንድ ዩክሬናዊም እንደዚሁ ተመሳሳይ ፍቃድ ተሰጥቷል። ትላንትና ግን ዚንቼንኮ ከማንቸስተር ሲቲ ስብስብ ውስጥ ስንመለከተው ነበር። አንድሪ ሉኒን የሪያል ማድሪዱ ግብ ጠባቂ እሱም 6 ጊዜ ለዩክሬን ብሔራዊ ቡድን የተጫወተ እንዲሁ በአሰልጣኝ ካርሎ አንቸሎቲ ስለርሱ ማስተያየት ተሰጥቷል። ሉኒን የቀድሞ መንፈሱ አሁን አብሮት የለም ተረብሽዋል ብለው አንቸሎቲ ሲናገሩ ነበር።
በዚህ ምክንያት እንግዲህ ራሻ ቻምፒየንስ ሊግ ፍጻሜን ብቻ ሳይሆን የዩሮ ሊግ ባስኬትቦል የቅርጫት ኳስ ውድድርንም ጨዋታዎች እንዳይከናወኑባትም ተደርጓል። ዘኒት ሴንት ፒተርስበርግና ሲኤስኬ ሞስኮ ራሻን ወክለው በዚህ ውድድር ላይ ተሳተፉ ነበር። ተቀምታለች እዛ ይሄንንም ውድድር እንዳታስተናግድ። ዌምብሊና ዋንዳ ሜትሮፖሊታኑ የለንደኑና የማድሪዱ ስቴዲየሞች ከትላንትና በስቲያ ምሽት ላይ በዩክሬን ባንዲራ በቢጫና በሰማያዊ መብራት ደምቀው ከዩክሬን ጋር አጋርነታቸውን ሲገልጹ ነበር። የግር ኳሱ ዓለም በሙሉ ከዩክሬን ጋር ሆኖ ነው ያያየን ያለነው። እንግዲህ ራሻን ከሚደግፉ ሀገራት በስተቀር እነዚህ የግር ኳሱ ላይ ተጽዕኖ አላቸው ምትላቸው የምዕራብ አፍሪካ የምዕራብ ይቅርታ አውሮፓና የምስራቅ የምዕራብ አውሮፓ ሀገራት እግር ኳሶች ሁሉ ከዩክሬን ጋር መቆሙን የመረጡት። እንግዲህ ዋናው ነገር ውድ አድማጮች የሚመስለው ፖለቲካዊ ነገር እንዳለ ሆኖ የራሻ ጦር ኃይል ከዩክሬን ጋር የሚነጻጸር አይደለምና ይሄ ግዙፍ በጣም ግዙፍ የሆነ ሰራዊት እንዴት እችን ሀገር ደከም ያለ ጦር ኃይል ያላትን ሀገር ሊውጥ እንዴት ይሞክራል የሚለው ነው። የመከላኪያ በጀታቸውን ካያችሁት ልዩነቱ በጣም ሰፊ ነው። የራሻ አመታዊ የመከላኪያ በጀት 45.8 ቢሊዮን ዶላር፣ የዩክሬን 4.7 ቢሊዮን ዶላር። የጦር አውሮፕላኖች ልዩነት እንኳን ብታይ 132 ለ1391። አሁን እንግዲህ ተጠዋቂውን ሰራዊት ሳጠይቅ አሁን እንግዲህ ዩክሬን ሁሉንም ጠርታለች አይደል? ግን መደበኛውን ሰራዊት ካየ 196 ሺህ ለ900 ሺህ ልዩነቱ በጣም ሰፊ ነው። እንግዲህ ራሻ ደግሞ በኒውክሌር የታጠቀም ሰራዊት ያላት እና የዴቪድ የዳዊትና የጎልያድ ጉዳይ ይሆናል አይነት ነገር ተደርጎ ነው የተወሰደውና ከዩክሬን ጎን መቆም በሁሉ ረገድ የሁሉም ሰብአዊ የሞራል ጥያቄ ነው የሚል ነገር እግር ኳሱ ያነሳል። ራሻም የእግር ኳስ ሀገር ናት፣ ዩክሬንም የእግር ኳስ ሀገር ናት። ግን ደግሞ ሁለቱ የእግር ኳስ ሀገራት በዚህ መልኩ በፖለቲካው ደግሞ አንዱ ሌላውን ለመዋጥ መሞከር የለበትም፣ ፍትሃዊነት የለውም፣ ሰላማዊቷን ሀገር ራሻ ያቃጠለች ነው የሚል ክርክር ይነሳል። ስለዚህ እንግዲህ ይሁት ፖለቲካውና እግር ኳሱ እዚህ ጋር ሊደበላለቅ የቻለው በሰባዊነት ጥያቄ ጦርነትን በመቃወም አንዱ ነገር አሁን የመከራከሪያው ይሄ ነው። ውድ አድማጮች ፖለቲካ አይደለም፣ ፖለቲካና እግር ኳስ አልተደባለቁም እዚህ ላይ የሚሉ ወገኖች ይሄ ሰባዊነት ጥያቄ ነው፣ የሰላም ጥያቄ ነው፣ እግር ኳስ ደግሞ ለሰባዊነትና ለሰላም መቆም አለበት የሚሉት ወገኖች ትላንትና በእንግሊዝ ፕሪሚየር ሊግ ላይ የታየው ነገር የጸረ ጦርነት ተቃውሞ ነው እንጂ የራሻን የዩክሬንን የፖለቲካዊ ክርክር ያንደኛውን ወገን በመደገፍ የተንጸባረቀ አይደለም የሚሉ እግር ኳስ ተነስቶ አይ ሉሃንስክና ዶኔትስክ የዩክሬን አካላት ናቸው የሚል መልእክት አላስተላለፈ። ዩክሬን የኔቶ አባል መሆን ትችላለች መብቷ ነው የሚል መልእክት አላስተላለፈ። ወይም ደግሞ በራሻ ወገን ያሉ እግር ኳሱ አካባቢ ያሉ ሰዎች ወይም አካላት ዩክሬን ኔቶን መቀላቀል የለባትም የሚል መልእክት አላስተላለፈ። እዚህ ጋር እግር ኳስ ያስተላለፈው ኖ ቱ ዋር ኖ ዋር ጦርነት አያስፈልግም ከዩክሬን ጋር ነን የሚለው መልእክትን ያስተላልፈው። ይሄ ደግሞ ሰላምና ሰባይነትን ብቻ የሚያመለክት ስለሆነ ለሰላም ለወንድማማችነት ለሰባይነት እግር ኳስ ስለሚቆም በአለማችን ትልቁ ሶፍት ፓወር በእግር ኳስ ይሄንን መልእክት ማስተላልፍና በራሻ መንግስት ላይ ተጽዕኖ ማሳደር ሞራላዊ ግዴታ ነው የሚል ጥያቄ የሚል እምነት UEFA እና FIFA ያላቸው ይመስላል። የእንግሊዝ እግር ኳስ ማህበርም ይሄን አልተቃወመም፣ ፖለቲካ አይደለም ብሎ ነው የሚያምነው። ቢጫና ሰማያዊን ባንዲራ ማውለብለብ ዩክሬን ለደረሰባት የራሻ ጥቃት እግር ኳሱ ተቃውሞ ለማቅረብ እንጂ የራሻን ፖለቲካ ለመቃወም የዩክሬንን አቋም ለመደገፍ ግን አይደለም። አየሁ ልዩነቱ እዚህ። ልክ እንዴት ነው በችሎት ፊት አንድ ተከሳሽ ሲቀርብ ራሱን ነጻ ለማድረግ የሚያቀርባቸው ብዙ ክርክሮች አሉ፣ መከላከያዎች አሉ። የህግ ቀዳዳም ይባል ነገር አለ አይደል?
በዛ ህግ ቀዳዳ ተጠቀመ ደግሞ ብዙዎች ያሸንፋሉ። ይሄን ምናቀው ነገር ነው። አሁንም የህግ ህጉን መርሁን አብራርተው የሆነ ቀዳዳ ፈለጉለት። ስለዚህ የሰባይነትና የጸረ ጦርነት አቋም ይሄ ፖለቲካ አይደለም የሚል አቋም ነው ያዙት። እሺ ወደ ቼልሲ እንምጣ። የዛሬው የካራባው ካፕ ፍጻሜ ተጋጣሚ ዛሬ ሊቨርፑልን ቼልሲ የሚገጥመው የቼልሲ ማህበረሰብ ስለ አብራሞቪች ያሰበ እንደሆነ አልጠራጠር። እኚህ ራሻዊ ከበርቴ በ2003 በፈረንጆቹ አቆጣጠር በ140 ሚሊዮን ፓውንድ የምዕራብ ለንደኑን ክለብ ገዝተው በእጃቸው ካስገቡ ጀምሮ የብሪትን መገናኛ ብዙሃንና ፖለቲከኞች ጥያቄያቸውን ያነሱ ይኸው ዘመናት አልፈዋል። ጥያቄያቸው የጥርጣሬ ነው። ራሻን እንደማያምኑ ሁሉ ራሻዊውን ሮማን አብራሞቪችን ሙሉ ለሙሉ ሊያምኑ አልቻሉ። የቼልሲ ደጋፊዎች ደግሞ ከአብራሞቪች ፍቅር ወድቀዋል። ምክንያቱም ሰውየው ወደ ቼልሲ መጥተው ክለባቸውን ትልቅ ተፎካካሪ አድርገው ይሄ ደጋፊዎች ሁሉ ህልም ነው። ከዛ ውጪ ምንም አይነት ፖለቲካዊ አጀንዳ የቼልሲ እግር ኳስ ክለብ ላይ ሲንጸባረቅ አላዩም። አብራሞቪች ራሻ ይሁን እንጂ የራሻ አስተሳሰብ ግን በቼልሲ ውስጥ አይታይም። ይልቅስ የእንግሊዝ ፖለቲከኞች አሁን አይታይ እንጂ እንደቀድሞ አብራሞቪች ከቭላዲሚር ፑቲን ጋር ቀጥተኛ ግንኙነት አለው፣ የክሬምሊን ክበብ አባል ነው፣ ቤተኛ ናቸው ይላሉ። መረጃዎች አሉን ፖለቲካዊ ድጋፍ እንደሚሰጡ ይላሉ። እየጮሁ ነው የሚገኙት። አብራሞቪች አውም አይም አለም አላስተባበሉም፣ መልሳቸው አላረጋግጡም፣ ምንም አይነት መልስ አይሰጡም። ምክንያቱም በራሻና በብሪትን መካከል ባለው የፖለቲካ ችግር በመሐከል ሲቸገሩ ቆይቷል። ቪዛ ተከልክሏል፣ የሥራ ፍቃድ ተከልክሏል። የሚወዱትን ቼልሲ ፉትቦል ክለብን እንደው እንደ ስታን ክሮይንኬ እንኳን እዛ አሜሪካን ሆነው የአርሰናል የንብረታቸው ዋጋ ከፍ ዝቅ ማለቱን ብቻ የሚከታተሉ አይነት ሰው አይደሉም። አብራሞቪች ከክሮይንኬ በላይ በጥፍ እግር ኳስን እንደሚወዱ ሁሉም ይመሰክርላቸዋል። እሳቸው በለንደን ይገኙ እንጂ ችግር ከሌለ ስታንፎርድ ብሪጅ ላይ ጨዋታ ካለ ከዛ ከትሪቡን ወንበራቸው ላይ አይጠፉም። ሌላ አንገብጋቢ ጉዳይ ካልገጠማቸው በስተቀር አብራሞቪች ፉትቦልን ይወዳሉ ወይ? ጥርጥር የለም። አብራሞቪች ቼልሲን ይወዳሉ ወይ? ጥርጥር የለም። አብራሞቪች ለቼልሲ በጎ ነገር ይመኛሉ ወይ? ምንም ጥርጥር የለም። አብራሞቪች ምዕራብ ለንደንን ማህበረሰቡን አልጠቀሙም ወይ? በዚህ በኩልም ፖለቲከኞች ያን ይበሉ ይሄን ይበሉ እንጂ እውነት ነው ቅድም አድማጫችን እንዳለው ጠቅመዋል። የቼልሲን ፉትቦል ክለብ እና ተያያዥ የሆኑ የንግድ ተቋማትን ሁሉ ገዝተዋል። ያኔ ሲገዙ ሆቴሎች አሉ፣ ሪል ስቴት አለ አብሮ የተያዘ። ለዛ አካባቢ እና ለቼልሲ ፉትቦል ክለብ ማደግ ትልቅ አስተዋጽኦ አበርክቷል። ይሄ አስተዋጽኦአቸው ደግሞ የእንግሊዙ ቼልሲ የአውሮፓ ሻምፒዮን ሆነ እስኪባል፣ የዓለም ሻምፒዮን ሆነ እስኪባል ድረስ አድርሷል። ራሻን እንኳን አይደለም ያስጠሩት እዚህ ጋር እንግሊዝን ነው። ፕሪሚየር ሊግ ነው ቼልሲ። ነገር ግን ዘላለም አሁንም ፖለቲከኞች በእንግሊዝ በብሪተን በዩናይትድ ኪንግደም ምድር ላይ ለክሬምሊን ቅርብ የሆነ አንድ ከበርቴ ጥሪት መቋጠር የለበትም፣ ንብረት መያዝ የለበትም፣ ተገቢ አይደለም። ለሁሉም አሁን አምስት ባንኮች ላይ የብሪትን መንግስት ማቀብጣል እና ሶስት ደግሞ ለፑቲን ቅርበት አላቸው የተባሉ ትልልቅ ቢሊዮነሮችንም እንደዚሁ እነሱ ላይም ማቀብጣል። ማቀቡ ሰፊ ነው። ከዛ አንድ የሌበር ፓርቲ ተወካይ ተነሱና በፓርላማው ክርክር ላይ ክሪስ ማን የሚባሉ ናቸው ተነሱና እንደ አብራሞቪች ሲሉ፣ ጠቅላይ ሚኒስትሩ ደግሞ ቦሪስ ጆንሰን አብራሞቪችማ ከበፊትም እኮ ታግዷል አሉ። ነገሩ ብዥ ብሎባቸው በኋላ ግን ይቅርታ ጠየቁ መሰለኝ። ስለዚህ ሃውስ ኦፍ ኮመንስ ራሱ የሀገሪቱ ፖለቲካ ከፍተኛው ስልጣን አካል የሆነው ይሄ ለዓላይ ምክር ቤት የህዝብ ተወካዮች ምክር ቤት በአብራሞቪች ላይ ይሄንን አይነት ማዕቀብ የመጣል አዝማሚያ አሳይቷል። ስለዚህ ሮማን ቼልሲን የማጣት
እድላቸው በጣም ሰፊ ነው። ጫፍ ላይ ደርሷል። ቀደም ብሎ እንግዲህ ከዛሬው ጨዋታ በፊት ዛሬ ጨዋታው አብራሞቪች ራስ ይሆናሉ ይያልኩ ነው አይደል? ግን ትላንትና ነው። ከ24 ሰዓት በፊት ግን የቼልሲን እግር ኳስ ክለብ የአስተዳደራዊ ውሳኔዎችን ሁሉ ለቼልሲ እግር ኳስ ክለብ የበጎ አድራጎት ተቋም አሳልፈ ይሰጥቻለሁ ብለው ዞር ማለት ነው የመረጡት። ይሄ ነገር ግን አሁንም ጫናውን ያቀዘቅዝላቸዋል ማለት አይቻልም። በዚህ የበጎ አድራጎት ተቋም ውስጥ ያሉት ሰዎች ትልልቅ ሰዎች ናቸው። ዘላለም የቀድሞ የእንግሊዝ መንግስት ከፍተኛ ባለስልጣን ሁሉ ሳይቀሩ አሉ። የተከበሩ ሰዎች አሉ። እዚህ ጋር በጎ አድራጎት ላይ ነው እርግጥ የተሰማራው የተቋም በቼልሲ ፉትቦል ክለብ የተቋቋመ የምግባረ ሰናይ ተቋም። አሁን እንግዲህ የቼልሲን ጉዳዮች ሁሉ የሚመራው እሱ ነው። እንዴት ነው የሚመራው ዝርዝሩ አይታወቅም። አብራሞቪች ግን ይሄንን ብለው ዞር ማለትን መርጧል። ግን የሚተዋቸው አይመስለኝም፣ የሚለቋቸው አይመስለኝም ፖለቲከኞች። እንደውም የፖለቲካ ተንታኞችም የጻፏቸውን አንዳንድ አምዶችንም ስመለከት በዚሁ ጉዳይ ላይ ይሄ ነገር የሚፈይደው ነገር የለም። አሁንም አብራሞቪች ሊልቀቁት ቼልሲን ሲባል ሽጡና ሂዱ ነው። ለሌላ ሰው ስጡትና ሸጠው ሂዱ። ይሄ ንብረት የርሶስ ከሆነ ድረስ በዚች ሀገር ላይ መቆየት አይችልም። ሰውየው እኮ ከያዛቸው እኮ ከባባር ጥያቄ ሊያነሱ ይችላሉ። ለምሳሌ ቼልሲ በሶስተኛ ወገን ብድር በሚባለው ህግ 1.5 ቢሊዮን ፓውንድ ከወለድ ነጻ የሆነ ብድር ከሮማን አብራሞቪች ተበድሯል። 1.5 ቢሊዮን የራሳቸውን ገንዘብ በየጊዜው እንደዚህ ስለሚጨምሩ እንግዲህ ንብረት የራሳቸው ንብረት ቢሆንም ዝም ብሎ ገንዘባቸውን ኢንጀክት ማድረግ አይችሉም በዚህ መልኩ ካልሆነ በስተቀር። እና ይሄን ቼልሲን መልሰው ሲሸጡት አሁን ይሄንን ሁሉ ያጠቃለለ መሆን አለበት። ይሄን ሁሉ የመለሰ መሆን አለበት። የቼልሲ ብራንድ ትልቅ ነው። አሁን ከ2003 ወዲህ በከፍተኛ መጠን ያደገው ገዢ ያጡ አንድ የሆነ የአረብ ከበርቴ ይመጣና ሊይዘው ይችላል። ግን እንደ አብራሞቪች አይነት አሁን የተደላደለ አስተዳደር በቼልሲ ውስጥ በቶሎ ማስፈን ይችላል። አብራሞቪች ቆጡ አሁን ሌሎችም አሉ አብሮም ይወጡ። ለምሳሌ እንደ ማሪና ግራኖቭስካያ ያሉት የቼልሲ የቦርድ ሁነኛ ሰው እኚህ ወይዘሮ በብዙ መልኩ በቼልሲ ውስጥ አስተዳደሩ እንዲሻሻል አድርገዋል። ወጣት ተጫዋቾች በብዛት እንዲፈሩና ውጤታማ እንዲሆኑ ሳቸውም ይወጣሉ። የአብራሞቪች ሰዎች ሁሉ ይወጣሉ። ያን ጊዜ ቼልሲ ሽግግር ውስጥ ይገባል። አሁን ኒውካስል የገባበት አይነት በቼልሲ ነገሩ ቀለል ሊል ይችላል። ምናልባት ስብስቡ ጥሩ ነው፣ በመስመር በደንብ ይዞላቸዋል። ኒውካስልን ግን አረቦቹ ከታች ነው እንደገና ወደ ላይ የማንሳት ግዴታ ውስጥ የገቡት። አሁን እንኳን እየተፈጨረጨሩ ከወራጅ ቀጠና አውጥተውታል ለጊዜው። ይሄ ቀጥላሉ ያብረን እናየው ነው። ከዛ በኋላ ደግሞ ወደ ቡድን ግንባታ ይሄዳሉ። ተጫዋቾች ዝውውር፣ አስተዳደሩን ማስተካከል፣ መሰረተ ልማቱን ማስፋት። ይሄ ሁሉ አሁን የቼልሲ አዲሱ ባለቤት እዚህ ጣጣ ውስጥ አይገባም። ግን አብራሞቪች ግን እጅግ ውድ ዋጋ ሊጠይቁ ይችላሉ። ያ ካልሆነ ደግሞ የመሸጥ ግዴታ አለባቸው ወይ? ሽጥ ቢባሉ እንኳን በተገቢው ዋጋ ካልሆነ እና ገና ያላለቁ ብዙ ነገሮች አሉ። እንግዲህ በዚህ ምክንያት ቼልሲ ጫና ውስጥ ነው ያለው ማለት ነው። አሁን ምን መሰለ ጥያቄው ዘላለም፣ እውን ሮማን አብራሞቪች ከቭላድሚር ፑቲን ጋር ቅርብ ናቸው ወይ? ፖለቲከኞች እንደሚሉት እነሱ ማስረጃ አለን ይላሉ። የሆነ ሊክ ያረገ መረጃ አለ ይላሉ። እዛ ውስጥ ከገባው ፖለቲካ ይሆናል ፕሮግራሙ እሱንነቱ። ነገር ግን ለምንድን ነው በቅርቡ አንድ መጽሐፍ ታትሞ ወጥቶ በዛ መጽሐፍ ላይ ስም ማጥፋት ተገቢ ያልሆነ መረጃና ስም ማጥፋት ተፈጽሞብኛል ብለው አብራሞቪች በብሪቲሽ ፍርድ ቤት ከሰው ረድተዋል። በዚህ መጽሐፍ ላይ ባለሀብቱ ወደ ክስ ሄዱበት ዋነኛ ምክንያት በቭላድሚር ፑቲን ትዕዛዝ ነው ቼልሲ የተገዛው ተብሎ ስለተጻፈ ነው። ይሄ ነገር ተገቢ አይደለም በሚል ፍርድ ቤት ተከራክረው ፍርድ ቤት የመጽሐፉን ደራሲ ቅርታ እንዲጠይቅ ካሳ እንዲከፍል ሁሉ አድርጓል። ስለዚህ በብሪቲሽ ፍርድ ቤት ይሄ ነገር ውሸት ነው ከተባለ ሌላው ማስረጃ ምንድነው? አብራሞቪች አሁን ከፖለቲካዊው ኃይል ጋር ከራሻ ጋር ቀጥተኛ ግንኙነት አላቸው ለማስባል
የሚያስችል ይሄ ለክርክር የሚቀርብ ግን መላው እንግሊዝ አሁን ከራሻ ጋር በተቃራኒ ስለቆመ እንደዚህ አይነት ድምጾች ግን እድል አግኝቶ የሚሰሙ አይመስልኝም የሚደመጡ አይመስልኝም። ስለዚህ ዛሬ በካራባው ካፕ ፍጻሜ ከሊቨርፑል ጋር ሲጫወቱ አብራሞቪች ዩክሬን መነሳታቸው አይቀርም። እንደውም እኮ ዘ ታይምስ የተባለው ጋዜጣ እንደዘገበው ከሆነ ውዳልማጆች ለዚህ ለዛሬው ጨዋታ ቢልድ አፕ ቶማስ ቱሄል በተዘጋጀላቸው መግለጫ ላይ ስለ አብራሞቪችና ስለ ቭላድሚር ፑቲን ጥያቄ ቢቀርብሎ መልስ እንዳይሰጡ ተብሎ ከቼልሲ ታዘዋል ይላል እንዲህ ብሎ ዘግቧል። ይሄ ጥያቄ ቢቀርብሎት እንኳን ዝም ብሎ ሌላ ጣጣ ደግሞ ያመጣል። አሁን ቱሄል ደግሞ ድብልቅ ስሜት ይስማኛል በሚል አለፉት አንድ ተመሳሳይ ጥያቄ ቀርቦላቸው ከዛ ውጪ ግን ብዙ ነገር እንዲናገሩ ከቼልሲ አልተፈቀደላቸው። ቱሄል ከተናገሩማ ከራሻ ጋር ሙሉ ለሙሉ ተቃራኒ መሆናቸው ብቻ ሳይሆን አብራሞቪችን ኢምፕሊኬት በሚያረግ መልኩ ከተናገሩ ቼልሲንም መቃወም ይሆናል በተዘዋዋሪ ቢያንስ አሁን ባለበት ደረጃና ጣሌላ ጣጣ ሊያመጣ ያ መዘዝ ከመመዘዙ በፊት ዝም ቢሉ ይሻሉታል ተብለው ታዘዋል ይላል ታይምስ። ና ታብግኙስ ከተጫቸው ነው ነው እና እግር ኳስና ፖለቲካው ዳልማውስ ድብልቅልቅ አቀደምታስ በመግቢያ ላይ እንዳልኩስ ነው ድንበሩ ፈዟል ብለር ሆኗል ፍዝዝ ያለ ድምቅ ያለ አይደለም ይደበላለቃል። ለፍልስጤማውያን ቢሆን ድምጽን ብታሰማ ፖለቲካ ነው ተባለ። ለሶሪያውያን ቢሆን እንደዚሁ። እዚህ ጋር ደግሞ ለዩክሬናውያን ሲያነሱ ሁሉም እንግዲህ አብሮ ያጨበጨበ ነው ያለው አብሮ ይሁን ይያለ ነው ያለው እና ደግሞ ይሄን የሚያነሱት ደግሞ የመርህ ጥያቄ ያነሳሉ ራሳቸው በዚህ የሞራል ሎጂክ በግብረ ገባይ አመንክዮ ነው እግር ኳሱ ለጸረ ጦርነት እንዲቆም ያደረግነው ይያሉ ነው